ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ይላል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ መስኩላር ሲስተም ክፍል 23 ይሆናል እስከመጨረሻው ድረስ አብራችሁን ቆዩ ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ በዛሬው ቪዲዮአችን እንግዲህ የምናየው ስለ መስልስ ኦፍ ሃንድ ይሆናል ሌሎችን ፓርቶች እንግዲህ ከመጀመሪያው ጀምሮ ወደ 22 ቪዲዮዎችን ወደ እናንተ አደርሳናል ስለዚህ ስካውን ካንስ ጋር ሁለት ካላያችሁ ሊንኩ ጋር ከሰራላችሁ አለዛም ቪዲዮ የሚለው ሴክሽን ጋር ገብታችሁ ማየትም ሼር ማድረግም ትችላላችሁ ስለዚህ ዛሬ ደግሞ በስቴፑ መስልስ ኦፍ ዘ ሃንድ ሃንድ ላይ የሚገኙ መስሎችን የምናይ ይሆናል በጥሞና ተከታተሉ ስለዚህ መስልስ ኦፍ ዘ ሃንድ ስንል በሶስት ግሩፕ ከፍለን እናያቸዋለን ማለት ነው አንደኛ የቴናር ግሩፕ ለምንጠራቸው ናቸው ባውራ ጣታችን ሳይድ ያሉት መስሎች ማለት ነው ሁለተኛው ሃይፖቴናር ግሩፕ ለምንጠራው በትንሹ ጣታችን ሳይድ ያሉ መስሎች ናቸው ታምፕ መስሎቹ ነው በትንሹ አውራ ጣታችንና በትንሹ ጣታችን ሳይድ ያሉ ማለት ነው ሌላው ኢንትሪንሲክ መስልስ ኦፍ ዘ ሃንድ ለምንጠራቸው ናቸው ኢንትሪንሲክ መስልስ ኦፍ ዘ ሃንድ እናቸው ደግሞ ውስጥ ላይ ባጥንትና ባጥንታችን መካከለ የሚገኙ ዲፕ ላይ የሚገኙ ናቸው እነሱንም ደግሞ ኢንትሪንሲክ መስልስ ኦፍ ዘ ሃንድ የሚባሉትን በሁለቱን ከፍላቸዋለን ሉምብሪካል መስል ሉምብሪካልስ መስልና ኢንተራውሳይ መስልስ ብለን እንጠራቸዋለን ማለት ነው ስለዚህ አሁንም በአጠቃላይ አራት ግሩፖች ነው ያሉት ግን ኢንትሪንሲክ ብለን ከያዝናቸው ሶስት ብለን እንዘዋለን ማለት ነው ቲናር ግሩፕ ለምንጠራው ወይም በአውራ ጣታችን ሳይድ ያሉ መስሎች አራት ናቸው አብዳክተር ፖሊሲስ ብሪቪስ ፍሌክሰር ፖሊስ አብዳክተር ፖሊሲስ ብሪቪስ የሚባል መስል አለ ይሄ እንግዲህ አብዳክሽን ኦፍ ዘ ታምፕ ታምፕን አብዳክት የሚያደርግ መስል ነው ሁለተኛው ፍሌክሰር ፖሊሲስ ብሪቪስ የሚባለው መስል ደግሞ ይሄ ደግሞ ታምፓችንን አውራጣታችንን ፍሌክስ የሚያደርግ መስል ነው ኦፖነንት ፖሊሲስ እንል ኦፖዚሽን ኦፍ ዘ ታምፕ ነው ታምፓችን ከሌሎች ጣቶች ጋር ኦፖዝ እንዲያደርግ የሚያደርገው ነው ሌላው አዳክተር ፖሊሲስ ሎንገስ ነው አሚን አዳክተር ፖሊሲስ መስል ነው አዳክተር ፖሊሲስ ሎንገስ ደግሞ አዳክተር ፖሊሲስ ደግሞ it's important for adduction of the thumb adduct thumbachin adduct ለማድረግ ይጠቅማል ማለት ነው ሁለተኛው ግሩፕ እንግዲህ ሃይፖቴናር ግሩፕ ነው ይሄ ሃይፖቴናር ግሩፕ ደግሞ ለአራት መስሎችን በውስጥ ይዟል እነዚህ አራት መስሎች ደግሞ palmaris brevis የምትባል ነች የመጀመሪያው palmaris brevis መስል ይሄ tense the skin of the hypotenar region hypotenar region ያለውን skin tense የምታደርግ መስል ነች abductor digiti minimi አብዳክተር ዲጂት ሚኒሚ ደግሞ አብዳክሽን ሊትል ፊንገር ሊትል ፊንገር እና አብዳክት ኤቢዲ ለማድረግ ይጠቅማል ሌላው ሶስተኛው ፍሌክሰር ዲጂት ሚኒሚ ነች ፍሌክሰር ዲጂት ሚኒሚ መስል ደግሞ ኢምፖርታንት ፎር ፍሌክሽን ኦፍ ዘ ሊትል ፊንገር ሊትል ፊንገርን ፍሌክስ ለማድረግ ይጠቅማል ኦፖነንት ዲጂት ሚኒሚ ደግሞ ትንሿን ጣታችን ከሌላው ጣታችን ጋር ኦፖዝ ለማድረግ ይጠቅማል ማለት ነው አራት መስሎች አሉ በሃይፖቴናር ሳይድ ማለት ነው መዳፋችን በአውራ ጣታችን ሳይድ እበጥ ያላለ በትንሽ ጣታችን ደግሞ እበጥ ያላለ ስለዚህ በአውራ ጣታችን ያለው ሳይድ ቲናር ነው በትንሿ ሃይፖቲናር ነው አራት አራት ስምንት መስሎችን ይዟል ሌላው ሉምብሪካሎች ናቸው ሉምብሪካሎች ደግሞ በራዲያል ሳይድ ወይም ላተራል ሳይድ ሁለት መስሎችን ይዟል በአልናር ሳይድ ወይም ሚዲያል ሳይድ ደግሞ ሁለት ይዟል አራት መስል ይዟል ማለት ነው ኔክስት ኢንተሮሳይ መስሎች ናቸው ኢንተሮሳይ መስሎችን ደግሞ በሁለት እንከፍላቸዋለን palmar interossei na dorsal interossei ብለን ከፍላቸዋለን palmar interossei አራት ያንደን መጻፎች ሶስት ይሏቸዋል ወደ አውራጣታችን ሜዶን በመተው ያ palmar interossei አራት dorsal interossei አራት ይዟል ማለት ነው 8 8 lumbricalis አራት ናቸው 8 እና 4 12 12 እና 8 20 ስለዚህ አንዳችን ባንዱ እጃችን ብቻ 20 መስል ይዟል ማለት ነው አንድጃችን አንድ ያንደኛው እጃችን አንድ ብቻ 20 መስሉን ይዟል ታምፓችን ማለት ነው 20 መስሎችን ይዟል በአጠቃላይ 40 ማለት በፔርድ ስናያቸው ስለዚህ እነዚህ መስሎች በዚህ ቪዲዮ ሁሉችንም ከበር አድርገን እንጨርሳለን ማለት ነው በጥሞና ተከታተሉ ስለዚህ የቲናር መስል እንገባለን ከመጀመሪያ አራቶቹ እንገባና ቲናር መስልስ ሙቭ ዘ ታምፕ ዋናው የቲናር መስል አላማቸው በተለያየ አዳክትም ሆነ አብዳክትም ሆነ ፍሌክሽንም ይሁን ቲናር መስሎቹ ታምፕ ላይ ነው እነዚህ ናቸው ቲናር እንላቸው አውራጣታችን የሚያንቀሳቅሱ ናቸው እነዚህ ደግሞ
ሃይፖቲነር ትንሽ አንጣታችን ያንቀሳቅሱ ናቸው ማለት ነው። ስለዚህ ታምፕን ማንቀሳቀስ ሾርት መስል ናቸው። ታምፕ ላይ የሚገኙ በጣም ሾርት መስሎች ናቸው። ኢነርቬት የሚያረጋቸው ሚዲያን ነርቭ ነው። ሚዲያን ነርቭ ኢነርቬት ያረጋቸዋል ኤክሴፕት አዳክተር ፖሊሲስ። ከአዳክተር ፖሊሲስ ውጭ ያሉት ከአዳክተር ፖሊሲስ ውጭ በሚዲያን ነርቭ ነው ሰፕላይ የሚደረጉ። ግን አዳክተር ፖሊስ መስል ግን በአልናር ነርቭ ነው ሰፕላይ የሚደረገው ማለት ነው። በአልናር ነርቭ ሰፕላይ ይደረጋል አዳክተር ፖሊሲስ በት ለአወላ ሶስቶቹ ሌሎቹ ቀሪዎቹ ግን በሚዲያን ነርቭ ሰፕላይ ይደረጋሉ ማለት ነው። ስለዚህ ይሄን በስናይ ኦኬ ፒክቸሮችን በኋላ እናያለን። ስለዚህ አዳክተር ፖሊስ ብሪቪስ ቲናር መስሎች ናቸው እነዚህ አራቱ። አዳክተር ፖሊስ ብሪቪስ እንግዲህ የሚነሳው ካርፓል ቦንስ ኤንድ ፍሌክሰር ሬትናኩለም ላይ ይነሳሉ። ኢንሰርት የሚያደርጉት ደግሞ ላተራል ሳይድ ኦፍ ዘ ቤዝ ኦፍ ፕሮክሲማል ፋሊንክስ ኦፍ ዘ ታምፕ። ታምፕ እንግዲህ ሁለት ፋሊንክስ ነው ያለው፣ ሚድል ፋሊንክስ ና አሚን ፕሮክሲማል ፋሊንክስ ና ዲስታል ፋሊንክስ ነው ያለው፣ ሚድል የለውም። ስለዚህ ከቤዝ ኦፍ ፕሮክሲማል ፋሊንክስ ይነሳሉ ማለት ነው። ኢነርቬት የሚያደርገው ሚዲያን ነርቭ ነው። ሚዲያን ነርቭ ኢነርቬት ያደርገዋል። አክሽኑ አብዳክሽን ኦፍ ዘ ታምፕ፣ ታምፓችንን አብዳክት የማድረግ ስራ፣ መለያየት ከሌሎች ጣቶች ጋር እንዲለያየር አብዳክት የማድረግ ዘርዘር ለማድረግ ይጠቅማል ማለት ነው። ሁለተኛው መስል ፍሌክሰር ፖሊሲስ ብሪቪስ መስል ነው፣ ሾርት ማለት ነው ብሪቪስ። ስለዚህ ፍሌክሰር ፖሊስ ብሪቪስ ሁለት ሄዶች አሉት። ይሄ መስል ሱፐርፊሻል ሄድ መስል ና ዲፕ ሄድ፣ ዲፕ ሄድ ና ሱፐርፊሻል ሄድ ሁለት ሄዶች አሉት። ሱፐርፊሻል ሄዱ ከፍሌክሰር ሪትናኩለም ና ከትራፒዚየም ቦን፣ ትራፒዚየም ማለት ካርፓል ቦን ነው፣ ከትራፒዚየም ቦን ይነሳል። ዲፕ ሄዱ ደግሞ ዘ ፍሎር ኦፍ ካርፓል ካናል፣ ከካርፓል ካናል ፍሎሩ ላይ ይነሳል። ሁለቱም ከነዚህ የተለያየ ቦታ ከተነሱ በኋላ ኢንሰርት የሚያደርጉት ግን ኦን ዘ ላተራል ሳይድ ኦፍ ዘ ቤዝ ኦፍ ፕሮክሲማል ፋሪንክስ ኦፍ ዘ ታምፕ ኢንሰርት ያደርጋል ማለት ነው። ሌላው ኢነርቬሽኑ እንደሄዱ ይለያያል። ሱፐርፊሻል ሄዱ በሚዲያን ነርቭ ሰፕላይ ይደረጋል፣ ዲፕ ሄዱ ደግሞ በአልናር ነርቭ ሰፕላይ ይደረጋል ማለት ነው። ስለዚህ ፍሌክሰር ፖሊሲስ ፕሪቪስ በሁለት ነርቮች ሰፕላይ ይደረጋል ማለት ነው፣ በሚዲያን ነርቭ ና በአልናር ነርቭ። ሚዲያን ነርቭ ሱፐርፊሻሉ፣ አልናር ነርቭ ደግሞ ዲፑን ሰፕላይ ያደርገዋል ማለት ነው። ፍሌክሰር ፖሊስ ብሪቪስ ፋንክሽኗ ወይም አክሽኗ ፍሌክሽን ኦፍ ዘ ታምፕ፣ ታምፕን ፍሌክስ ማድረግ ነው ማለት ነው። ሶስተኛው ቴናር መስል ኦፖነንት ፖሊሲስ፣ ኦፖነንስ ፖሊሲስ መስል ነው። ይሄ ደግሞ ከካርፓል ቦኖች ና ከፍሌክሰር ሬትናኩለም ከተነሳ በኋላ ላተራል ሳይድ ኦፍ ዘ ፈርስት ሜታካርፓል ቦን ያርፋል። እንግዲህ ላተራል ሳይድ ፈርስት ሜታካርፓል የሚለው ያርፋል። ከዛ በኋላ ሚዲያን ነርቭ ሰፕላይ ያደርገዋል። ፋንክሽኑ ኦፖዚሽን ኦፍ ዘ ታምፕ ነው። ታምፕ ኦፖዝ የማድረግ ታምፓችን ከሌላው ጋር እንደዚህ ከሌሎች ጣቶቻችን ጋር ምግብ ስንይዝ እንደሚኖረው ኦፖዚሽን እንዲኖር ያደርጋል። ሌላው አራተኛው መስል እንግዲህ የአዳክተር ፖሊሲስ ብሪቪስ መስል ነው። ይሄም ሁለት ሄድ አለው እንደ ፍሌክሰር ፖሊስ ብሪቪስ። ስለዚህ ይሄ አዳክተር ፖሊስ ብሪቪስ ኦብሊክ ሄድ እና ትራንስቨርስ ሄድ ይባላል። ሁለት ሄዶች ከሆኑ ሁለት ሄዶች ይነሳል። ኦብሊክ ሄዱ ዘ ቤዝ ኦፍ ዘ ሰከንድ ኤንድ ሰርድ ሜታካርፓል ቦን ይነሳል። ትራንስቨርስ ሄዱ ደግሞ አንቴሪየር ሰርፌስ ኦፍ ዘ ቦዲ ኦፍ ዘ ሰርድ ሜታካርፓል ቦን ይነሳል። ስለዚህ ሁለት ሄድ ኑሮት ከተነሳ በኋላ የት ላይ ያርፋል? ዘ ሚዲያል ሳይድ ኦፍ ዘ ቤዝ ኦፍ ፕሮክሲማል ፋሪንክስ ኦፍ ዘ ታምፕ፣ ታምፕ ላይ ከታምፕ ላይ ፕሮክሲማል ፋሪንክስ ላይ ያርፋል ወይም ኢንሰርት ያደርጋል ማለት ነው። ኢነርቬት የሚያደርገው ነርቭ አልናር ነርቭ ነው ማለት ነው። ፋንክሽኑ አዳክሽን፣ እንደ ስሙ አዳክት፣ ሁሎቹም እንደ ስማቸው ነው። አብዳክት አብዳክተሩ አብዳክት የሚያደርግ፣ ፍሌክሰሩ ፍሌክሽን ነው የሚሰራው፣ ኦፖነንቱ ኦፖዚሽን ነው፣ አዳክተር ደግሞ አዳክሽን ነው። ስለዚህ ሁሉም እንደ ስማቸው ነው። ከፋንክሽናቸው ወይም ከአክሽናቸው አንጻር ነው ስማቸው የተሰጠው። ስለዚህ ይህን ይመስላል ማለት ነው። ነርቭ ሚዲያን ነርቭ ና አልናር ነርቭ ነው። አዳክተር ፖሊስ ብሪቪስ በአልናር ነርቭ ነው። እንዲሁም ዲፕ ሄድ ኦፍ ፍሌክሰር ፖሊስ ብሪቪስ በአልናር ነርቭ ነው። እዛ ውጭ ያሉ በሙሉ በሚዲያን ነርቭ ነው ሰፕላይ የሚደረጉ ቲናር መስሎዎች ማለት ነው። ይሄን ይመስላል ሲሆን ስለዚህ እዚህ ጋር በምናይበት ጊዜ መስሎችን እዚህ ጋር እንደምታዩት ቲናር መስሎችን ይሄ አውራ ጣታችን ሳይድ ነው። ቲናር መስሎችን ስናይ ሶስቱ ቪዚብል ነው ይታዩናል። ይሄ መስል ኦፖነንት ፖሊሲስ ነው። ይሄኛው መስል ደግሞ አዳክተር ፖሊሲስ ብሪቪስ ነው።
ሁለት ማለት ነው። ሶስተኛው መስል ደግሞ እቺኛው ሳይድ ነች ፍሌክሰር ፖሊሲ ብሪቪ። ሶስት መስሎች እዚህ ጋር ይታዩናል። ዲፑ ኦፖነንት ፖሊሲስ ነው ማለት ነው። ዲፑ ኦፖነንት ፖሊሲስ ነው። ኦፖነንት ፖሊሲስ እንግዲህ ከካርፓል ቦኖችና ይሄው እንደምታዩት ይሄ ነው ፍሌክሰር ሪትናኩለም የሚባለው። ይሄ ቴንደን ነው ፍሌክሰር ሪትናኩለም የሚባለው። ስትራክቸሮች በዚህ በፍሌክሰር ሪትናኩለም ውስጥ ነው የሚያልፉ። ለምሳሌ ሚዲያን ነርቭ ውስጥ አድርጎ ነው ያለፈው። ስለዚህ ብዙ ስትራክቸሮች በዚህ አድርገው ያልፋሉ ማለት ነው። ከፍሌክሰር ሪትናኩለምና ከካርፓል ቦኖች ከተነሳ ይነሳል ማለት ነው። የኦፖነንት ፖሊሲስ የሚያርፈው ደግሞ ከፈርስት ሜታካርፓል ቦን ላይ ነው ሂዶ የሚያርፈው ማለት ነው። ሌሎ አብዳክተር ፖሊስ ሎንገስ አብዳክተር ፖሊስ ብሪቪስም እንዲሁ የሚነሳው ከካርፓል ቦኖችና ከፍሌክሰር ሪትናኩለም ነው። እንደምታዩት ከዚህ ነው የሚነሳው ማለት ነው። የሚያርፈውም ፕሮክሲማል ፋሪንክስ ኦፍ ዘ ታምፕ ነው። ልክ ነው። እዚሁ ጋር ሁለቱም ያርፋሉ። ሶስተኛዋ ፍሌክሰር ፖሊስ ብሪቪስ ነች። ፍሌክሰር ፖሊስ ብሪቪስ ከካርፓል ቦኖችና ከፍሌክሰር ሪትናኩለም ከተነሳ በኋላ አሁንም ከፕሮክሲማል ፋሪንክስ ኦፍ ዘ ታምፕ ያርፋል። ሁሉም ወደ ታምፕ ነው የሚያርፈው። አክሽናቸውም ታምፕ ላይ ነው። ሶስቱ መስሎች እኒህ ናቸው። ኔክስት የቲናር መስሎች ፋንክሽናቸውን ስናይ አብዳክሽን ሲል ግልጽ ካልሆነላቸው የአውራ ጣታችን ነው የሌሎች ጣቶቻችን ነው። እንደዚህ ሲነጣጠል ኤቢዲ ነው አብዳክሽን ነው። እንደዚህ ደግሞ መጥቶ ሲደረብ አዳክሽን ኤዲዲ ነው። ኤዲዲ ማለት መደመር ነው። ስለዚህ አዳክሽን እንደዚህ ሲሆን ነው ማለት ነው። ኤክስቴንሽን ዲስ ሲሆን ፍሌክሽን ደግሞ ይሄኛው ነው። ፍሌክሽን እንደዚህ ከሆነ ይሄ ሲመለስ ወይም ይሄ ቆይና ኦፖዚሽን ይሄ ነው። ኦፖዚሽኑ ሲመለስ ሪፖዚሽን ይሆናል ማለት ነው። እንደዚህ ስትሬት መሆን ሪፖዚሽን ይባላል። ይሄኛው ደግሞ ኦፖዚሽን ይባላል። ኦፖዚሽን ማለት ከሌሎች ጣቶቻችን ጋር ኦፖዝ ሲያደርግ እንደማለት ነው። ከፍሌክሽን ይለያል ማለት ነው። ስለዚህ ሪፖዚሽን፣ ኦፖዚሽን፣ ፍሌክሽን፣ ኤክስቴንሽን፣ አብዳክሽን ና አዳክሽን ስድስት ፋንክሽኖች ይህን ይመስላሉ ማለት ነው። አውራ ጣታችን ይሄን ቅድም ያየናቸው አራት መስሎች አውራ ጣታችን ስድስት አይነት አክሽን እንዲሰራ ያስችሉታል ማለት ነው። ሌላ ሁለተኛው ግሩፕ ኦፍ ሀንድ መስል እንግዲህ ሃይፖቲናር መስል ነው። ሃይፖቲናር መስል እንደ ቲናር መስሎች ሾርት መስል ኦፍ ናቸው ልዩነታቸው። እነዚህኛው ሾርት መስል ኦፍ ሊትል ፊንገር ሲሆኑ ቴናር መስሎች ደግሞ ሾርት መስል ኦፍ ታምፕ ነው ማለት ነው። እነዛ ታምፕ ላይ ነው ኢንሰርት የሚያደርጉት፣ አክሽናቸውም ታምፕ ላይ ነው። ሃይፖቲናር ደግሞ ኢንሰርት የሚያደርጉ ሊትል ፊንገር ነው፣ አክሽናቸውም ሊትል ፊንገር ላይ ነው። ስለዚህ እነዚህ ሃይፖቲናር መስልስ ወይም እነዚህ ሊትል ሾርት መስል የሚባሉት ኢነርቬትድ ባይ ዲፕ ብራንች ኦፍ አልናር ነርቭ። እንግዲህ በአልናር ነርቭ አራቱ በአልናር ነርቭ ሰፕላይ ይደረጋሉ ማለት ነው። ስለዚህ ኦል ኦፍ ዚስ መስልስ ፍሌክስ እንግዲህ እነዚህ አራት ሃይፖቲናር መስሎች ፍሌክስ ሜታካርፖ ፋለንጂያል ጆይንት አንድ ሜታካርፖ ፋለንጂያል ጆይንትን ፍሌክስ ማድረግ ነው ስራቸው። ኤክስቴንሽን ኦፍ ፕሮክሲማ ኢንተር ፋለንጂያል ጆይንት እና ዲስታል ኢንተር ፋለንጂያል ጆይንትን ኤክስተንስ ማድረግ ነው ማለት ነው። ስለዚህ ጣቶቻችን ላይ ፕሮክሲማ ኢንተር ፋለንጂያል ጆይንት እና ዲስታል ኢንተር ፋለንጂያል ጆይንት ላይ ኤክስተንድ ማድረግ ነው። ሜታካርፓል ጆይንቶች ላይ ደግሞ ፍሌክስ የማድረግ ስራ ይሰራሉ ማለት ነው። ስለዚህ ሃይፖቲናር የሚባሉት እነዚህኞቹ መስል ናቸው ማለት ነው። ስለዚህ እንትኖችን በምናይበት ጊዜ ሃይፖቲናር መስሎች አራቶቹ እነማን ናቸው ስንል ፓልማሪስ ብሪቪስ፣ አብዳክተር ዲጂቲ ሚኒሚ ና ፍሌክሰር ዲጂቲ ሚኒሚ ና ኦፖነንት ዲጂቲ ሚኒሚ ናቸው፣ አራት ናቸው ማለት ነው። ስለዚህ እነዚህ መስሎች ዋናው ስራቸው እንትንን ሊትል ፊንገር ላይ ሁሉም ሊትል ፊንገር ላይ አክት ያደርጋሉ ማለት ነው። ሶ ፓልማሪስ ብሪቪስ መስል አራይዝ የምታደርገው ከሚዲያል ቦርደር ኦፍ ፓልማር አፖኖሮሲስ ነው። ኢንሰርት የምታደርገው ደግሞ ስኪን ኦፍ ሚዲያል ቦርደር ኦፍ ዘሃንድ ነው። ኢነርቬት የሚያደርጋት አልናር ነርቭ ነው። ሁሉም አልናር ነርቭ ነው። ዲፕ ብራንች ኦፍ አልናር ነርቭ ሰፕላይ ያደርገዋል። ፋንክሽኗ ፓልማሪስ ብሪቪስ ቴንስስ ዘ ስኪን ኦፍ ዘ ሃይፖቲናል ሪጅን ሃይፖቲናል ላይ ሃይፖቲናል አካባቢ ላይ የሚገኘውን ስኪን ቴንስ ማድረግ ነው ስራው ፓልማሪስ ብሪቪስ ማለት ነው። ሌላ ሁለተኛው አብዳክተር ዲጂቲ ሚኒሚ ነው። አብዳክተር ዲጂቲ ሚኒሚ እንደ ስሙ እንደሚታየው ትንሽ ጣቶቻችንን አብዳክት ማድረግ ነው። የሚነሳው ሲፎርም ቦን ነው፣ ካርፓል ቦን ሲፎርም የሚባለው ካርፓል ቦን ይነሳል። ኢንሰርት የሚያደርገው ደግሞ ዘ ቤዝ ኦፍ ዘ ፕሮክሲማል ፋሊንክስ ኦፍ ዘ ሊትል ፊንገር። ስለዚህ ፕሮክሲማል ሚድል ና ዲስታል ፋሊንክስ አለ። ዘ ቤዝ ኦፍ ዘ ፕሮክሲማል ፋሊንክስ ኦፍ ዘ ሊትል ፊንገር ላይ ኢንሰርት ያደርጋል። ኢነርቬት የሚያደርጋት አልናር ነርቭ ነው። ፋንክሽኑ እንደ ስሙ
abduction of the little finger ይሆናል ማለት ነው። ሌላ ፍሌክሰር ዲጂቲ ሚኒሚ ነው። ይሄ ደግሞ አራይዝ የሚያደርገው ሁክ ኦፍ ሃሜትና ፍሌክሰር ሪትናኩለም ነው። ፍሌክሰርና ኤክስተንሰር ሪትናኩለም ያው ግልጽ ነው። ይሄ ፍሌክሰር ሪትናኩለም አለ። ሃሜት ደግሞ ካርፓል ቦን ነው። ከስምንቱ ካርፓል ቦን ውስጥ አንዱ ነው። ስለዚህ ከሁለቱ ፍሌክሰር ሪትናኩለምና ሃሜት ቦን ከተነሳ በኋላ ኢንሰርት የሚያደርገው ዘ ቤዝ ኦፍ ፕሮክሲማል ፋሊንክስ ኦፍ ሊትል ፊንገር ላይ ኢንሰርት ያደርጋል። አልናር ነርቭ ሰፕላይ ያደርጋል። ፋንክሽን ደግሞ እንደ ስሙ ፍሌክስ ዘ ሊትል ፊንገር እንድትታጠፍ ማድረግ ነው ስራው ማለት ነው። Next is opponent digiti minimi. Opponent digiti minimi demo hook of hamate na flexor retinaculum ከተነሳ በኋላ the base of the proximal phalanx of little finger ላይ ያርፋል። ulnar nerve supply ያረጋል። Function opposition of the little finger. Little finger ን oppose የማድረግ ስራ ነው የሚሰራው ማለት ነው። ስለዚህ የhypotenar መስሎችን ሶስቱን ስናይ ይሄኛው መስል እንደምታይት የተቆረጠው abductor digiti minimi ይባላል። አብዳክተር ዲጂቲ ሚኒሚ ይሄኛው መስል ደግሞ ፍሌክሰር ዲጂቲ ሚኒሚ ብሪቪስ ይባላል። ውስጥ ያለው ዲፕ ያለው መስል ደግሞ ኦፖነንት ዲጂቲ ሚኒሚ ይባላል ማለት ነው። ኦፖነንት ዲጂቲ ሚኒሚ ይባላል። እነዚህ ሶስቱ ሃይፖቲናር መስል ስለ እንጠራቸዋለን ማለት ነው። ዲፕ ላይ ያለው ኦፖነንት ዲጂቲ ሚኒሚ ነው። ላተራል ያለው እና ሱፐርፊሻል እና ላተራል ያለው አብዳክተር ዲጂቲ ሚኒሚ ነው ማለት ነው። ሶስት መስሎች ይሄን ይመስላሉ። ፍሌክሰር ሪትናኩለም ነው። ሶ እንደምታዩት ፍሌክሰር ፖሊሲስ ብሪቪስ ምን ነው መስል የኛው መስል ነው። ፍሌክሰር ፖሊሲስ ብሪቪስ፣ አብዳክተር ፖሊሲስ ብሪቪስ ይሄ ነው። እንዲሁም ፍሌክሰር ዲጂቲ ሚኒሚ ብሪቪስ ይሄኛው ነው። አብዳክተር ዲጂቲ ሚኒሚ ደግሞ ይሄኛው ነው ማለት ነው። ኦፖነንት እንዳለ ስናነሳው የኛው ስናነሳው ዲፕ ላይ ቅድም 33 ከሁለቱም ሳይድ ሃይፖም ቲና ሃይፖቲናርም ቲናር መስልም አሶሶስ ነበር የነገርኳቸው። አራተኛውን ኦፖነንት ዲጂቲ ሚኒሚ ያው እቺኛውን ዲፕ ነው የሚገኝ። ኦፖነንት ፖሊሲስ ደግሞ ዲፕ ላይ ይገኛል ማለት ነው፣ ፊንገሮች ላይ ማለት ነው። ስለዚህ አሁን የጠራናቸው 8 መስሎች እንግዲህ ቲናርና ሃይፖቲናር መስል ይባላሉ። 8 ካንደኛው ጃችን 8 ካንደኛው ጃችን 8 ይገኛሉ ማለት ነው። ሁለተኛው እንግዲህ ግሩፕ ኢንትሪንሲክ መስል ኦፍ ዘ ሃንድ ለምን ጠራቸው ናቸው ሉምብሪካልስና ኢንተሮሳይ መስሎች ናቸው። እነዚህ ሉምብሪካልና ኢንተሮሳይ መስሎችንም አሁን ከቨር እናደርጋለን ማለት ነው። 12 ይሆናሉ አጠቃላይ ማለት ነው። 4 እና 8 12 ይሆናሉ ማለት ነው። 4 ሉምብሪካል 8 ደግሞ ኢንተሮሳይ ፓልማርና ዶርሳል ኢንተሮሳይ ናቸው ማለት ነው። ሉምብሪካልስ ምንላቸው 4 ናቸው። ሁለቱ ዘ ፈርስት ቱ አር ላተራል የሚባሉት ናቸው። ላተራል ወይም ደግሞ ራዲያል መስልስ ምንላቸው ናቸው። the first means first እና second ማለት ነው። the third and the fourth ደግሞ ወይም አልናር ሳይድ ወይም ሚዲያል ሳይድ የሚባሉት ደግሞ በአልናር ሰፕላይ ይደረጋሉ ሁለት ናቸው። እነዚህ the first two ወይም ደግሞ ላተራል ሳይድ የሚገኙት ወይም ራዲያል ሳይድ የሚገኙት ደግሞ በሚዲያል ነርቭ ሰፕላይ ይደረጋሉ ማለት ነው። ስለዚህ አራቱ ሁለቱ በሚዲያል ነርቭ ሁለቱ በአልናር ነርቭ ሰፕላይ ይደረጋሉ። ስለዚህ የመጀመሪያው ይሄ አንድ አለ ሁለት አለ። እነዚህ ሁለቱ ራዲያል ሳይድ ወይም ሚዲያል ሳይድ መስልስ ሚዲያል ሉምብሪካልስ ወይም ራዲያል ሉምብሪካል ይባላሉ። 1 እና 2 ማለት ነው። 3 እና 4 ደግሞ ላተራል ሉምብሪካል ወይም አልናር ሉምብሪካልስ ይባላሉ። ወይም ደግሞ 3rd እና 4th ሉምብሪካልስ ማለት ይችላል። ስለዚህ እነዚህ ናቸው በጣትና በጣቶቻችን መካከል ያሉት አራቶቹ ሉምብሪካልስ ይባላሉ ማለት ነው። ስለዚህ ስለ ሉምብሪካልስ ስናወራ ሉምብሪካልስ አሉ። ሉምብሪካል እንግዲህ ቴንደንስ ኦፍ ምን ኦሪጅናቸው ሉምብሪካል መስሎች የሚነሱት እንግዲህ ከፍሌክሰር ዲጂታርን ፕሮፎንደስ መስል ቴንደኑ ላይ ነው። ፍሌክሰር ዲጂታርን ፕሮፎንደስ ሲያልቅ ወደ ቴንደን ተቀይሮ ነው የሚያልቀውና ከሱ ቴንደን ነው የሚነሱት ማለት ነው። ስለዚህ ቴንደንስ ኦፍ ፍሌክሰር ዲጂታርን ፕሮፎንደስ ይነሳሉ ማለት ነው። ስለዚህ ራዲያል ሉምብሪካል የሚባሉት ሁለቱ አራይስ ባይ ዋን ሄድ ፍሮም ዘ ራዲያል ሳይድ ኦፍ ዘ ላተራል ቱ ቴንደን። ስለዚህ እንትና ፍሌክሰር ዲጂታርን ፕሮፎንደስ አራት ቴንደኖች አሉት። ከአራቱ ቴንደኖች ውስጥ ላተራል ወደ ላተራል ላይ ሳይድ የሚገኙት ሁለቱ ቴንደን ላይ ይነሳሉ ማለት ነው። በማን በስንት ዋን ሄድ በአንድ ሄድ ነው የሚነሱት። ግን አልናር ሉምብሪካል እንላቸው ሁለቱ ግን ባይ ቱ ሄድ ነው የሚነሱት። በሁለት ሄድ ይነሳሉ። እነሱም የሚነሱት ከማን ነው? ከሚዲያል ቱ ቴንደን ነው። ስለዚህ ሚዲያል ቱ ቴንደን አልናር ሉምብሪካልስ የሚነሱበት ነው። ላተራል ቱ ቴንደን ደግሞ ራዲያል ሉምብሪካልስ የሚነሱበት ነው ማለት ነው።
ግን አንሳሳቸው ራዲያል ሉምብሪካል አንድ ሄድ ብቻ ነው አንድ መስል ብቻ ነው ያላችሁ አልናር ሉምብሪካል ግን ቱ ሄድ ነው ያላችሁ እሱን ነው ያለን ፒክቸር ላይ ስለዚህ አራቱ መስሎች ኢንሰርሽናቸው ራዲያል ሳይድ ኦፍ ዘ ዶርሳል አፖኖሮሲስ ኦፍ ሰከንድ ቱ ፊፍስ ፊንገር ማለት ነው ስለዚህ ከበራዲያል ሳይድ ዶርሳል አፖኖሮሲስ ላይ ከሁለት እስከ አምስተኛው ፊንገር ኢንሰርት ያደርጋሉ ማለት ነው ኢነርቬሽን ያው ራዲያል ሉምብሪካሎቹ በሚዲያል ነርቭ ሰፕሬት ያደርጋሉ አልናር ሉምብሪካሎቹ ደግሞ በአልናር ነርቭ ሰፕሬት ያደርጋሉ ማለት ነው ፋንክሽናቸው ፍሌክሽን አት ዘ ሜታካርፖ ፋለንጃል ጆይንት ሜታካርፖ ፋለንጃል ጆይንትን ፍሌክስ ማድረግ ኤክስቴንሽን አት ዘ ኢንተርፋለንጃል ጆይንት ኢንተርፋለንጃል ጆይንትን ኤክስተንስ ማድረግ ሜታካርፖ ፋለንጃል ጆይንትን ደግሞ ፍሌክስ ማድረግ ነው ዋናው ስራቸው ማለት ነው ስለዚህ አራቱ ሉምብሪካል ይሄን ይመስላሉ እንግዲህ ሉምብሪካል ቅድም እንደተባለው ይውላችሁ አሁን እንትኖቹ ሉምብሪካል መስል ስንል ዋን ሄድ ማለት ይውላችሁ አንድ ባንድ ሄድ ነው አሁን ይሄ አንድ ሁለት ሶስት አራቱ የዲፕ ፕሮፎንድስ ቴንደኖች ናቸው የፍሌክሰር ዲጂታልም ፕሮፎንድስ ቴንደኖች ናቸው እነዚህ አራቱ ከዚህ አንደኛ ከአራቱ ቴንደን ነው የሚነሱት ግን እንደተባለው ሚዲያል እነዚያው ሚዲያል 2 የፍሌክሰር ዲጂታልም ፕሮፎንድስ ቴንደን ሚዲያል 2 ቴንደኖች ናቸው ከሚዲያል 2 ቴንደኖች ሁለቱ እንደምታዩት ግን አንድ ሄድ ብቻ ነው ያላቸው ሁለቱ ተነሱ ይሄ ፈርስት እና ሰከንድ ሉምብሪካል ይባላሉ ሄደው ግን ዶርሳል አፖኖሮሲስ ላይ ኢንሰርት ያደርጋል ጣቶቻችን ማለት ስለዚህ ሰከንዱ ከሰከንድ ሰርዱ ከሰርድ ኢንሰርት ያደርጋሉ ማለት ነው ሌላው እዚህ ጋር እንደምታዩት እነዚህ ግን በቱ ባይ ቱ ሄድ ነው የሚነሱት ይሄ ሁለት ሄድ ነው ያላቸው ለምሳሌ ሰርድ ሉምብሪካል የሚባለው ሰርድ ሉምብሪካል የሚባለው ለምሳሌ ከፎርዝ ቴንደንና ከፎርዝ ቴንደኑና ከሰርድ ቴንደኑ ባይ ቱ ሄድ ነው የሚነሳው ፎርዙም ከፊቭዝ እና ከፎርዝ ቴንደን ባይ ቱ ሄድ ነው የሚነሳው ስለዚህ ሰርድ እና ፎርዝ ቱ ሄድ አላቸው ወይም ላተራል ሉምብሪካል ብለን እንጠራቸው ሚዲያል ሉምብሪካል ብለን እንጠራቸው ባይ ቱ ሄድ ላተራል ሉምብሪካል ብለን እንጠራቸው ደግሞ ባይ ዋን ሄድ ይነሳሉ ማለት ነው ሁሉም ግን ሄደው በራዲያል ሳይድ ዶርሳል አፖኖሮሲስ ላይ ኢንሰርት ያደርጋሉ ማለት ነው ስለዚህ ፋንክሽናቸው እንዳወራ ነው ሜታካርፖፋለንጃል ጆይንት ማለት እዚህ ጋር ያለ ጆይንት ነው እዚህ ጋር ላይ ፍሌክስ ነው የሚያደርጉት ኢንተርፋለንጃል ጆይንት ምንድነው ደግሞ እዚህ ጋር ያለ ጆይንት ነው ይሄን ጆይንት ደግሞ ኤክስተንስ ያደርጋሉ ማለት ነው ኤክስተንስ ያደርጋሉ ማለት ነው ሌላው ይሄን ካየን ስለዚህ how many lumbricals 4 ይሄ 2 እዚህ 2 4 ማለት እነዚህ ፈርስት እና ሰከንድ ሉምብሪካል ምንላቸው ምንድነው ዩኒፒኔት ናቸው ዩኒፒኔት ናቸው ማለት ነው ሰርድ እና ፎርዝ ደግሞ ባይፒኔት በሌላ አባባል ባይፒኔት ናቸው እነዚህኛው ደግሞ ዩኒፒኔት ስለዚህ ፈርስት እና ሰከንድ ዩኒፒኔት ኤንድ ሲንግል ሄድ ነው ያላቸው እነዚህኛው ደግሞ ባይፒኔት ኤንድ ዳብል ሄድ ነው ያላቸው ማለት ነው ሰርድ እና ፎርዝ ስለዚህ ይሄን ይመስላል የነዚህ ፍሌክሰር ሪትናኩለም ያው ይሄን ይመስላል ብዙ ስትራክቸሮች ቴንደኖች ነርቮች በዚህ ያልፋሉ ማለት ነው ኔክስት የመጨረሻዎቹ የአንድ መስሎች እንግዲህ ፓልማር ኢንተሮሳይና ዶርሳል ኢንተሮሳይ ብለን እንጠራቸዋለን ማለት ነው ስለዚህ እነዚህ መስሎች እንግዲህ ፓልማር ኢንተሮሳይ አራት ናቸው አንዳንዶቹ ችኛዋን ያ ታምፕን ስለሚተዋት ነው 3 ብለን መደው 1 2 3 ብለው ፓልማር የሚሉት ዶርሳል ግን አራት ነው የሚሉት የሱስ ሰባት የሚሉ አሉ ኤኒዌይ እንዚስ ኬዝ ግን ፎር ናቸው እንተ ፓልማር ኢንተሮሳይ ያው አንድ አለ እዚህ ጋር ሁለት ሶስት እና አራት ዶርሳሉ ደግሞ አንድ ሁለት ሶስት አራት መስለ አራት አራት አሉ ማለት ነው እነዚህ ፓልማር ኢንተሮሳይ የሚባሉት ያው ኢንተሮሳይ ማለት ቢትዩን ቦን በቦንና በቦን መካከል ያሉ ናቸው አራት ናቸው በፓልማር ሳይድ ያሉት በዶርሳል ሳይድ ያለው ደግሞ አራት ናቸው ማለት ነው ነርቫቸው ግን ፓልማር ኢንተሮሳይ ኢዝ ኢነርቬትድ ባይ አልናር ነርቭ ዶርሳል ኢንተሮሳይ ኢዝ ኦልሶ ኢነርቬትድ ባይ አልናር ነርቭ ስለዚህ ኦል 8 ኢንተሮሳይ መስሎች በአልናር ነርቭ ሰፕላይ ይደረጋሉ ማለት ነው ስለዚህ ዲስ ኢዝ ፈርስት ኢንተሮሳይ ዲስ ኢዝ ሰከንድ ኢንተሮሳይ ሰርድ ፎርስ እዚህ ጋር ደግሞ እንደምታዩት ፓልማር ኢንተሮሳይ ስንት ሄድ ነው ያላቸው ሲንግል ሄድ ነው ያላቸው እንደምታዩት ዶርሳል ኢንተሮሳይ ግን ቱ ሄድ ነው ያላቸው ይሄ ሁለት ሁለት ከሁለት ሄድ ነው የሚነሱት ስለዚህ ይሄም ዲፈረንሳቸው ፓልማሮቹ ዋን ሄድ
arise from one head dorsaluchu demo arise from by to head no selezi endem endem tayot ezi palmar interosai on the ulnar side of the first metacarpal bone line minnesaw ihenyom ulnar side of the second metacarpal bone line minnesaw ihenyo gun endem tayot radial side fourth na fifth radial side ne minnesut first na second ulnar side ነው የሚነሱት ማለት ነው እነዚህ እንትኖች ስለዚህ ሁሉም እነዚህ አሁን ፓልማር ኢንተሮሳይ የምንላቸው መስሎች ፈርስት አልነር ሳይድ ኦፍ ዘ ሰከንድ ሜታካርፓል ቦን የኛው ዘ ፈርስት የኛው ሰከንድ የኛው ለምሳሌ ፈርስት ፓልማር ኢንተሮሳይ ከአልነር ሳይድ ኦፍ ዘ ፈርስት ሜታካርፓል ዘ ፈርስት ሜታካርፓል ቦን ይነሳ ሰከንድ ኢንተሮሳይ ደግሞ አልነር ሳይድ ኦፍ ዘ ሰከንድ ሜታካርፓል ቦን ይነሳ ሰርድ ኢንተሮሳይ ፓልማር ኢንተሮሳይ ደግሞ በራዲያል ሳይድ ኦፍ ዘ ፎርስ ሜታካርፓል ቦን ሰርድ የለው ዘ ፎርስ ሜታካርፓል ቦን የሚነሳው ፊፍዝ ደግሞ ራዲያል ሳይድ ኦፍ ዘ ፊፍዝ ሜታካርፓል ቦን ይነሳል አራተኛው ከፊፍዝ ይነሳል ማለት ነው ይሄን ይመስላል የእንትና ደግሞ እንትናቸው ኢንሰርሽን ናቸው ዶርሳል አፖኖሮሲስ ነው ዶርሳል አፖኖሮሲስ ኦፍ እንግዲህ ከፎርዝ እንደ ሶስት ካረግናቸው ከሰከንድ ቱ ፊፍዝ ልንን ይችላል ግን ዳራት ካየናቸው ግን ከፈርስቱ ፊፍዝ ነው የሚነሳው ማለት ነው እንትንን አይጨምርም ሰርድን አይጨምርም ማለት ከሰርድ ኢንሰርትም አራይዝም ያረጋልም ከሰርድ ሜታካርፓል ቦን ግን ሊሉት ላይ ግን በየስማቸው አለ ማለት ነው አክሽናቸው አዳክሽን ይሄ የየራሳቸው ይሄኛውን ፈርስትን ሰከንድን ፎርዝና ፊፍዝን አዳክት የማረግ ስራ ይሰራሉ ፍሌክሽን ይሰራሉ ማለት ሜታካርፖ ፋለንጃል ጆይንት እና ሜታካርፖ ፋለንጃል ጆይንት ሜታካርፖ ፋለንጃል ነው ይሄኛው ነው ይሄኛውን ፍሌክሽን ማለት ይሰራሉ ኢንተርፋለንጃል ጆይንቶቹ እነዚህን ደግሞ ኤክስቴንሽን ስራ ይሰራሉ ማለት ነው ፓልማሮቹ ማለት ነው አልናር ነርቭ የሁሉንም አልናር ነርቭ ሰፕላይ የሚያደርጋቸው ዶርሳሎቹ ደግሞ ራዲያል ሳይድ ከሰከንድ እና ሰርድ ፍሮም ዘ ራዲያል ሳይድ ኦፍ ፎርዝ ኤንድ ፊፍዝ ይሄን እንደምታዩት ዘ ኮረስፖንዲንግ ነው ኮረስፖንዲንጉ ለምሳሌ ይሄኛው ፈርስት ዶርሳንተሩ ሳይ ከፈርስትም ከሰከንድም ኮረስፖንዲንግ ቦን ላይ ይነሳሉ የሚያርፉትም ዶርሳል አፖኖሮሲስ ኦፍ ሰከንድ ፎርዝ ነው ስራቸው አብዳክሽን ስራ ይሰራሉ እንደዛኛው የፍሌክሽን እና ኤክስቴንሽን ስራ ይሰራሉ ማለት ይሄን ይመስላል ስለዚህ ፓልማር ኢንተሮሳይ አራት ናቸው ዘ ፈርስት ፍሮም ዘ አልነር ሳይድ ኦፍ ዘ ፌዝ ኦፍ ዘ ሰፍ ዘ ፈርስት ሜታካርፓል ቦን ሰከንዱ ደግሞ ዘ ሰከንድ ሜታካርፓል ቦን ዘ ሰርዱ ደግሞ ሰርድ የለውም ሰርዱ ፎርዝ ላይ ያለ ይሄዳል ማለት ፊፍዙ ፎርዛሪ ያለው ፎርዙ ፊፍዝ ላይ ይሆናል ማለት ስለዚህ ኢንሰርሽናቸው ዶርሳል አፖኖሪስ ኦፍ ዘ ሰከንድ ፎርዝ ፊፍዝ ፊንገር ይሆናል ሰርድ ስለሌለው ማለት ይሄው ሰርድ ላይ ምንም አራይዝም ኢንሰርት የሚያደርግ ስለማይኖር ፈርስ ሰከንድ ሰርድ እና ፎርዝ ነው የሚሆነው ማለት አይ ኢነርቬሽን አልናር ነርቭ ነው አዳክሽን ኦፍ ዘ ሰከንድ ፎርዝ ፊፍዝ ፊንገር ይሆናል ፍሌክሽን ኦፍ ሜታካርፖፋለንጃል ጆይንት ኤክስቴንሽን ኦፍ ኢንተርፋለንጃል ጆይንት ስራ ነው የሚሰሩት ቀጣይ ዶርሳል ኢንተሮሳይ ፎርዎቹ ደግሞ ዘ ሰከንድ ኢዝ ሰድ ፍሮም ራዲያል ሳይድ ኦፍ ዘ ቤዝ ኦፍ ዘ ፎርዝ ኤንድ ፊፍዝ ሜታካርፓል ቦን ይላል ኤኒዌይ ኮረስፖንዲንግ ላይ ነው እንደምታዩት ፈርስቱ ከፈርስት እና ከሰከንድ ራዲያል እና አልነር ሳይድ እንደ ኮረስፖንዲንግ ማለት ዘ ሰከንዱ ደግሞ ሰከንዱ ደግሞ ከሰከንድ እና ከሰርድ ፎርዙ ደግሞ ከሰርድ እና ከፎርዝ ፈርስቱ ፈርስት ሰከንድ ሰርድ ፎርዝ ፎርዙ ከፎርዝ እና ከፊፍዝ ሰርዱ ከሰርድ እና ከፎርዝ እያለ ይነሳል ኮረስፖንዲንግሊ ማለት ነው ዶርሳል ከፎርዝ ከሰከንድ እስከ ፎርዝ ፊንገር ነው ዶርሳል አፖኖሪሲስ የሚያርፉት አልነር ሰፕላይ ያረጋቸዋል ፋንክሽኑ ዘ ሴም ነው እንት እንደ ይሄኛው ፓልማሮቹ አዳክሽን ፍሌክሽን እና ኤክስቴንሽን ይሰራሉ ዶርሳሎቹ ደግሞ አብዳክሽን ፍሌክሽን እና ኤክስቴንሽን ስራ ይሰራሉ ማለት ነው ስለዚህ አብዳክሽን ኦፍ ሰከንድ ሰርድ ፎርዝ ፊንገር flexions of metacarpophalangeal joint extensions of interphalangeal joint ይሰራሉ ማለት ስለዚህ ያን ይመስላል ስለዚህ palmar interossei the first second
fours እና fives metacarpal bone as unipinnate ይነሳል unipinnate አንድ አንድ ነው ቀደም ተሳያዩአችሁ አንድ unipinnate ማለት እንደ አንድ ይነሳሉ ማለት ነው አንድ አንድ tendon አላችሁ ለማለት ነው insertion the base of proximal pharynx ይሄው the base of proximal proximal pharynx ነው the base of proximal pharynx ላይ insert ያደርጋሉ ቀደም dorsal aponeurosis ይላቸው የነበረው እዚህ ጋር dorsal aponeurosis ነው የሚላቸው dorsal aponeurosis ነው bone ላይ ደግሞ ያው proximal pharynx እንደማለት ነው ስለዚህ extensor expansion of second force first second force እና fifth digit ይሰራሉ ማለት ነው dorsal tenosaiochu originachu adjacent sides of two metacarpal bones as bipinnate እንደው እንደ ሁለት ጭንቅላ እንትኑ ናቸው two head ኑሯቸው ይነሳሉ እነዚህ ማለት ነው as two head bipinnate ማለት ነው two metacarpal ነው የሚነሱት adjacent adjacent sides of two metacarpal ማለት ቅድም ደርኳችሁ corresponding ለምሳሌ first dorsal interossei ከ first እና second metacarpal bone corresponding side ይነሳሉ ማለት ነው insertion the base of proximal pharynx ነው የሚነሱት extensor expansions of first second fourth first second third fourth digitochen expand የማድረግ ስራ ይሰራሉ ማለት ነው ስለዚህ adduction ስንል ወደዚህ ማለት ነው መግጠም ጣቶቻችን adduction ይባላል ማለት ነው ስለዚህ ይሄ አሁን first palmar interossei ነው second interossei ነው second palmar interossei third እና fourth palmar interossei ነው ይሄ ፒክቸሮቹ የሌላ መጻፍ ነው ይሄም የሌላ መጻፍ ነው ፒክቸሮቹ እንደ አራት አድርገው ነው ዶርሳሉን ፓልማሮቹም አራት አድርገው ነው ክላሲፋይ የሚያደርጓቸው ስለዚህ እነዚህ palmar interosseiዎቹ ስራቸው adduction ነው ጣቶቻችን የዘርዘርሎን ያሉ አግድም ለመግጠም አራቱን ጣቶቻችን ለመግጠም ይጠቅማሉ እንትና ግን dorsal interosseiዎቹ ግን abduction ነው ማነጣጠል ነው ይሄ ወደዚህኛው ሳይድ ይሄኛው ደግሞ ወደዚህ ዘርዘር ለማድረግ ጣቶቻችን ይጠቅማል ማለት ነው እንደምታዩት by two head ነው የሚነሱት by pinnate ናቸው ይሄ first dorsal interossei second dorsal interossei third fourth ይነሳሉ ማለት ነው እንደምታዩት ይለያሉ ከፓልማር እንተሮሴዎች ይለያሉ ስለዚህ በአውራ ጣታችን ሳይድ ያለው ፈርስት እንለዋለን በትንሽ ጣታችን ያለው ፊቭዝ ነው ሁሌ ይሄ ነው ራዲያል አርተሪ እንደምታዩት እንደዚህ አርጎ ይሄዳል ማለት ነው ስለዚህ ውድ አድማጮቻችን መስልስ ኦፍ ዘ ሎር ሊምፕ በኔክስት ቪዲዮ ፓርት 24 ላይ እናያለን ማለት ነው ውደርማችሁን የመረጃ ለተለያየ ማብራሪያ ተደራሽ እንደሆነ ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ቻላችሁ እንዲሁም መረጃ ኢሚዲየንትሊ በሚለቀቅበት ጊዜ እንዲያሳውቃችሁ እንዲደርሳችሁ የኖቲፊኬሽን ደውል አመጫን ቻላችሁ እንዲሁም ካንድ ስካይ 2 ሌሎችን ቻፕተሮችን መስኮስኬልታል ካንድ ስካይ 2 ፓርቶችንም ካላያችሁ ከስር ሊንኮች አሉላችሁ አለዛም ደግሞ ውስጥ ጋር ገብታችሁ ቪዲዮ ከሚለው ሴክሽን ወደ 370 ቪዲዮዎች ይገኛሉ። አንድ ማየትም ሼር ማድረግም ትችላላችሁ ማለት ነው። ውድ አድማጮቻችን ሳደመጣችሁ ከልብ ያመሰግናለሁ። በፓርት 24 ወይም በሌላ የጤና መረጃ እስክንገናኝ በሰላም ቆዩልን።